ሰላም ውድ የዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ? ለዛሬ ዩቲዩብ ላይ ሊቭ ለመግባት የተቸገራችሁ ልጆች እንዴት በዜሮ ሰብስክራይበር ቀጥታ ዩቲዩብ ላይ ሊቭ መግባት እንደምትችሉ አብረን እናያለን ማለት ነው። ቪዲዮዎችን ከመጀመራችን በፊት ላይክ፣ ሰብስክራይብ በማድረግ እንጀምር። ወደ ጉዳያችን እንግባ። መጀመሪያ ላይ ክሮም ብራውዘር ነው የምንጠቀመው። ወደ ክሮም ብራውዘር እንሄዳለን። ሁላችንም ክሮም ብራውዘር እንከፍታለን። ክሮም ብራውዘር ላይ ገብተን ሰርች በተኑ ላይ ትሄዱና streamyard.com ትላላችሁ። አሁን streamyard.com በዚህ አይነት መልኩ መጥቶልናል። ክሬት ብሮድካስት ይላል። ክሬት ብሮድካስት የሚለውን ከታች ላይ ትነኩታላችሁ። ክሬት ብሮድካስትን ነክታችሁ ወደ ውስጥ ገባላችሁ። ኒው ብሮድካስት ኦር ዩዝ ፕሪ ሪከርድድ ቪዲዮ ኦር ኒው ብሮድካስት ካልነ ሊቭ ራሳችን የምንገባ ከሆነ ነው። ዩዝ ፕሪ ሪኮርድድ ቪዲዮ ካል ደግሞ ሪከርድ ያርጋችሁ ያስቀመጣችሁትን ቪዲዮ ሊቭ መልቀቅ ከፈለጋችሁ ዩዝ ፕሪ ሪከርድድ ቪዲዮ ማለት ሁለት አማራጭ ነው የሚሰጣችሁ። ኒው ብሮድካስት ከሆነ ራሳችሁ ሊቭ የምትገቡበት ቀጥታ። ዩዝ ፕሪ ሪኮርድድ ቪዲዮ ካላችሁ ደግሞ ሪከርድ አድርጋችሁ ወይም ቀርጻችሁ ያስቀመጣችሁትን ቪዲዮ መልቀቅ ከፈለጋችሁ ሁለተኛውን አማራጭ ትጠቀማላችሁ ማለት ነው። ስለዚህ እኔ አሁን ቀጥታ መግባት ነው የፈለኩት። ኒው ብሮድካስት የሚለውን እነካዋለሁ ማለት ነው። ከዛ በኋላ እዚች ላይ የቻናላችሁ አይከን አጠገብ ፕላስ ምልክት አለች። ይቺን ፕላስ ምልክት ነክታችሁ ወደ ውስጥ ገባላችሁ ማለት ነው። ከዛ ሊቭ ብሮድካስት የምትገቡት በፌስቡክ ነው ወይ ሊንክዲን ኢን ፔጅ ነው ወይ ዩቲዩብ ቻናል ነው ወይ ትዊተር ነው ወይ ትዊቲች ነው ወይ ሆፒን ነው ወይስ ሌላ ከስተም አርቲኤምፒ ነው ይላችኋል። እናንተ ሊቭ የምትገቡበትን ሶሻል ሚዲያቸውን መርጣችሁ ትገባላችሁ። እኔ ለምሳሌ ዩቲዩብ ቻናል ብዬ ገባለሁ። ከዛ መለያ በየትኛው ዩቲዩብ ቻናል ነው የምትገባ ይለኛል። እኔ እንዳጋጣሚ የተወሰኑ ዩቲዩብ ቻናሎች ስላሉኝ ነው። በመጀመሪያ ዩቲዩብ ቻናሌ ኦኬ ልበልና ዩቲዩብ ቻናል ኢሜይላችሁ ነው የሚያስመርጣችሁ። ከዛ ኢሜይል አሁን እየገባልኝ ነው። እንደምታዩት ይህ ስትሪምያርድ እንዲህ እንዲያደርግ ይፈቀድለታል ይላል። ዩቲዩብ መለያዎትን ያቀናብር አማርኛ ስለሆነ ነው የምጠቀመው። ፍቃድ ስጥ ይላል ወይም አለው ይላችኋል። በእንግሊዘኛ አለው ትሉታላችሁ፣ በአማርኛ ፍቃድ። ኦልሬዲ ራይት አድርጎልኛል እንደምታዩት። ከዛ አሁን እኔ ባለፈውም ሊቭ ገብቼበት ስለነበረ ነው ቀጥታ ብዙም ዝባዝንኬ ያልጠየቀው። እንደገባችሁ እናንተ streamyard.com ብላችሁ ሰርች ካረጋችሁ በኋላ ክሮም ላይ ኢሜይላችሁንና ፓስወርዳችሁን ታስገባላችሁ። ቀላል ነው። ከዛ በኋላ ቻናላችሁን ያስመርጣችኋል። ቻናላችሁ ላይ የሚጠይቃችሁ አለው ፍቃድ የሚጠይቅ ጉዳዮች ከሆኑ አለው ብላችሁ እንትን ትላላችሁ ማለት ነው። ከዛ በኋላ ቻናላችሁ አጠገብ ያለችውን ፕላስ ምልክት ነክታችሁ ትገባላችሁ ማለት ነው። አሁን እኔ ኦልሬዲ ፊኒሺንግ አካባቢ ላይ ነው ያለሁት። ከዛ ብሮድካስት ይላል ዩቲዩብ ቻናሌን አስቀምጦልኛል። ዩቲዩብ አርማ አለው። ታይትል ምንድነው ብሮድካስት ታይትልህ ምንድነው ይለኛል። እኔ ታይትል ማረገው እስኪ ስለ ፍቅር እንጫወት። ስለ ፍቅር እንጫወት አልኩ። ኦኬ ዲስክሪፕሽን ላይ
ሰላም ፍቅር ለሀገሬ ያልኩኝ ዲስክሪፕሽን ላይ ታይትላችሁ ጋር ተገናኘ ነገር ነው የምትጽፉት። ፕራይቬሲን ፐብሊክ አድርጌዋለሁ። ፐብሊክ ማለት ለሁሉም ሰው እንዲታይ ነው ማለት ነው። ስኬጁል ፎር ላተር ይላል። አሁን የገባችሁትን በኋላ እንዲተላለፍላችሁ በኋላ እንዲጫንላችሁ የምትፈልግ ከሆነ ስኬጁል ማድረግ ትችላላችሁ፣ ቀጠሮ መሙላት ማለት ነው። ግን እኔ አሁን ቀጥታ ብሮድካስት እንዲሆን ስለፈለኩኝ ፐብሊክ ስኬጁል ፎር ላተር የሚለውን አልነካውም። ስኬጁል የምታደርጉት በኋላ እንዲሆን ከፈለጋችሁ ነው። ክሬት ብሮድካስት የሚለውን ነክቼ እገባለሁ። ዩ አር ኢንተሪንግ ኤ ብሮድካስት ስቱዲዮ ይላል። ወደ ብሮድካስቲንግ ስቱዲዮ እየገባህ ነው ይለኛል። አሁን እንደምታዩት ብሮድካስት ስቱዲዮ ላይ ከገባህ በኋላ ሌታስ ቼክ ዩር ካሜራ ኤንድ ማይክ ይላል። ካሜራ ማይኳንና ካሜራችሁን በትክክል እየሰራች መሆኑን ቼክ ታደርጋላችሁ ማለት ነው። ሴቲንጉን እየነካካችሁ ማይኩን ነክታችሁ ሙት ማድረግ ትችላላችሁ። ካሜራውን ቼክ ታደርጋላችሁ ማለት ነው። አሁን ሊቭ ገብቻለሁ። ሊቭ እያደረገ ነው። ኦኬ ከዚህ ላይ እንደምታዩት ሁሉም ነገር አልቋል። ጎሊቭ የምትለዋ ከታች አለች። እሷን ጎሊቭ የምትለዋ እናካታለን። ከዛ እንደምታዩት ጎሊቭ ይላል። ጎሊቭ የሚለውን እነካለን። ጎሊቭ የሚለውን ነክተን እንገባለን። አሁን ኦልሬዲ ሊቭ ናችሁ እያለን ነው። ስክሪኑ ላይ እንዳነበባችሁት ዩ አር ሊቭ ይላል። ሊቭ ከገባችሁ በኋላ ራሱ ሊቭ ላይ ሆናችሁ ማይኳን ነክታችሁ ድምጻችሁን ማስተካከል ትችላላችሁ። ድምጻችሁ እንዳይሰማ ሳይለንት መሆን ትችላላችሁ። እንደገና ደግሞ ካሜራውን ነክታችሁ ምስላችሁን ማጥፋት ትችላላችሁ። ምስላችሁ ሲጠፋ እንደዚህ ስክሪኑ እንደዚህ ሆኖ ሊቭ መግባት ትችላላችሁ ማለት ነው። ሊቭን ኤንድ ማድረግ ከፈለጋችሁ ኤንድ የምትለዋን ነክታችሁ መውጣት ነው። ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ አድርጉ።